ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል በተለይም እንግዲህ ትላንትና የአውሮፓ ታላላቅ ሊጎች ጨዋታዎች ቀጥለው ተደርገባል የእነሱን የጨዋታ ውጤቶች የምናደርሳችሁ ይሆናል ዛሬም በአውሮፓ ታላልቅ ሊጎች በርከት ያሉ ጨዋታዎች ይደረጋሉ ቸልሲ እንግዲሁ ዛሬ ነው የሚያደርገው በተለይም ደግሞ ማንቸስተር ሲቲ እና ቶትና የሚያደርጉት ጨዋታ ዛሬ በጉጉት ከሚጠበቁ ጨዋታዎች መካከል ይገኝበታል ሊቨርፑል ከፉልሃም ጋር ጨዋታውን ያደርጋል ዛሬ ከሚደረጉ መርሃ ግብሮች መካከል ቸልሲ ከብራይተን ኤንድ ቢ ማንቸስተር ሲቲ ከቶትናሃም ጋር የሚያደርጉትን ጨዋታ የሁለቱን የጨዋታ ውጤት በትክክል ለሚገምቱ ቤተሰቦቻችን ሽልማት የምናበረከት ይሆናል ቸልሲ ከብራይተን ኤንድ ሆቭ ስማቸውን እየጠቀሳችሁ ቸልሲ ከዛ ውጤቱን ከዛ በኋላ እንደገና ብራይተን ከዛ ውጤቱን እንዲሁም ደግሞ ማንቸስተር ሲቲ እንዲሁ ውጤቱንና የቶተናምንም ውጤት ሁሉንም እንግዲህ ግልጽ አድርጋችሁ አስቀምጡልን ሁለቱን የውጤት ግምቶች በትክክል ለመለሱ ቤተሰቦቻችን አንድ ወይም ደግሞ ሁለት ቤተሰቦቻችንም ካሉ ሽልማት የምናበረከትላቸው ይሆናል ነገር ግን ሁለቱንም በትክክል መመለስ ይጠበቅባቸው አልተሳተፉ ውድ ቤተሰቦቻችን እንዲሁም ያላችሁንም ሌሎች ሀሳብ አስተየትም ልታጋሩን ትችላላቸው በርከት ያሉ መረጃዎችን በዛሬ ፕሮግራማችን ላካተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቆዩ በአክብሮት ጋብዛለው ለቻንላችን አዲስ ከሆናችሁም ሰብስክራይብ ማድረጋችሁን አትርሱ በቀጥታ ወደ ዛሬ ፕሮግራማችን አለፍን ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው የኢትዮጵያ ፕሪምየር ሊግ ስድስተኛ ሳምንት መርህ ሀገሮች ትላንትና ሁለት ጨዋታዎች ቀጥለው ተደርገዋል የጣና ሞገዶቹ ወሳይ እንድል በኢትዮጵያ ፕሪምየር ሊግ የ2016 የውድድር ዘመን ስድስተኛ ሳምንት መርሃ ግብር ባህር ዳር ከተማ ከቅዶስ ጊዮርጊስ ጋር ያደረጉትን ጨዋታ ሁለት ለአንድ በሆነ ውጤት ነው ማሸነፍ የቻሉት የባህር ዳር ከተማን የማሸነፊያ ግቦች ፍራኦል መንግስቱና ቸርነት ጉግሳ ሲያስቆጥሮ አማኑኤል ተርፉ የቅዶስ ጊዮርጊስን ብቸኛ ጎል ማስቆጠር ችሏል ፈራሳኞቹ በዘንድሮ የውድድር ዘመን የመጀመሪያ ሽንፈታቸውን ያስተናገዱት በጨዋታው የቅዱስ ጊዮርጊስ የፊት መስመር ተጫዋች የሆነው ሞሰስ ኦዶ በቀይ ካርድ ከሜዳ ተሰናብቷል ፈራሳኞቹ በ ት ነጥቦች ሊጉን ሲመሩ ዳር ከተማ በበኩሉ ማሸነፉን ተከትሎ ነጥሙን 11 ማድረስ ችሏል በቀጣይ ኢትዮጵያ ቡና ከቅዱስ ጊዮርጊስ የሸገር ደርቢ ጨዋታቸውን ያደርጋሉ ባህርዳር ከተማና ሐዋሳ ከተማም ጨዋታቸውን በቀጣዩ ሳምንት የሚያደርጉ ነው የሚሆነው ሌላኛውና ምሽት ላይ ተደረገው የኢትዮጵያ ፕሪምየር ሊግ ጨዋታ ደግሞ ስድስተኛ ሳምንቱ ላይ በሚገኘው የኢትዮጵያ ፕሪምየር ሊግ ሀዲያ ሆሳና ከሲዳማ ቡና ጋር ያደረጉት ጨዋታ 0 ለ0 በሆናቸው ውጤትን ይጠናቀቀው በውድድር ዘመኑ ሲዳማ ቡና አምስት እንዲሁም ሀዲያ ሆሳና አራት ነጥቦችን መሰብሰብ ችለዋል ቀጣይ ሀዲያ ሆሳና ከኢትዮጵያ ምድን ሲዳማ ቡና ደግሞ ከድሬድዋ ከተማ ጋር ነው ጨዋታቸውን የሚያደርጉት ወደ ውጭ አገር ስፖርት የመረጃዎቻችን በቀጥታ እንውሰዳችሁ ትናንትና በአውሮፓ ተላላቅ ሊጎች በርከት ያሉ ጨዋታዎች ተደርገዋል በ14ተኛው ሳምንት የተወዳጁ እንግሊዝ ፕሪምየር ሊግ ትላንትና በጉጉ ሲጠበቁ የነበሩ ጨዋታዎች ቀጥለው ተደርገዋል ቅድሚያ እንግዲህ ጨዋታቸውን ምሽት 12 ሰዓት ላይ ሶስት ጨዋታዎች ተደርገዋል መድፈኞቹ የሊጉን መሪነት አጠናክረው ቀጥለዋል በ14ተኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር አርሰናል ከወልቨርሃምፕተን ወንደረርስ ጋር ያደረገውን ጨዋታ ሁለት ለአንድ በሆነ ውጤት በማሸነፍ ነው መሪነታቸውን ያጠናቀሩት የአርሰናልን የማሸነፊያ ግቦች ቡካዮ ሳካ ና ማርቲን ሬጋርድ ከመረብ ጋር ሲያሳርፉም ለወልቭስ ደግሞ ኩንሃኖ ማስቆጠር ይቻለም አርሰናል ማሸነፉን ተከትሎ በጊዜያዊነት ሊጉን በአራት ነጥቦች ልዩነት መምራት ጀምሯል በሌሎች ጨዋታዎች በርንሌ ሼፊልድ ዩናይትድን አምስት ለዜሮ እንዲሁም ብሬንትፈርድ ደግሞ ሉተንታውንን ሶስት ለአንድ በሆነ ውጤት ማሸነፍ ችለዋል በርንሌ በታሪኩ ለመጀመሪያ ጊዜም የፕሪምየር ሊግ ጨዋታ አምስት ግቦችን አስቆጥሮ ማሸነፍ ችሏል በሊጉ ደረጃ ሰንጠረሽ አርሰናሎች 33 ነጥቦችን ይዘው አንደኛ ደረጃ ላይ ተቀምጠዋል ወልቨርሃምተን ደግሞ 15 ነጥቦችን ይዘው 13ተኛ ደረጃ ላይ ነው የሚገኘው በቀጣይ ማክሰኞ ሉተንታውን ከአርሰናል ጋር ጨዋታውን ያደርጋል በተመሳሳይ ማክሰኞ ወልቨርሃምተን ከበርንሌ ጋር ጨዋታቸውን የሚያደርጉ ነው የሚሆነው የሚገባን እንድል አግኝተናል ያለው ማርቲን ኦዴጋርድ ነው የመድፈኞቹን አንድ ግብ ማስቆጠር የቻለው የመሀል ሜዳ ተጫዋቹ ማርቲን ኦዴጋርድ ቡድኑ አብዛኛውን የጨዋታ ሰዓት ሁሉንም ነገር ተቆጣጥሮ እንደነበር ተናግሯል አብዛኛውን የጨዋታ ጊዜ ሁሉንም ነገር ተቆጣጥረናል ብዬ አስባለው ግብ እንዲያስቆጥሩ ፈቅደንላቸዋል እሱ ትንሽ ያበሳጫል ቢሆንም በስተመጨረሻ የሚገባን አግኝተናል ሲል ነው ኦዴጋርድ የተደመጠው ጨዋታውን ማሸነፍ መቀጠል አለብን ብሏል አርቴታ የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡርኑ ወልቨስን ባሸነፈበት ጨዋታ በተጫወተበት መንገድ ደስተኛ መሆናቸውን ተናግረባል ሚል አርቴታ በነገግራቸው ማጫወታችን ጥሩ አልነበረም ነገር ግን በተጫወትንበት መንገድ ደስተኛ ነኝ ስህተት ሰርተናል ያገኘናቸውን እድሎችን መጠቀም አልቻልንም ነበርም ቢሆንም ግን መሞከራችን እንቀጥለን ነበረ ጨዋታዎችን ማሸነፍ መቀጠል አለብን በቀጣይ በጣም አስፈላጊ ጨዋታዎች ከሉተን ታውን ጋር ይጠብቀናል ሲሉ የተደመጡት አሰልጣኝ ሚክል አርቴታ ሌላኛው ምሽት ላይ ሁለት መርሃ ግብሮች ተደርገው ነበር በተወዳጁ እንግሊዝ ፕሪምየር ሊግ አንደኛው ኖቲንግሃም ፎረስት ና ኤቨርተንን ያስተናገዱበት ጨዋታ ነው ይህንን ጨዋታ ኤቨርተን አንድ ለዜሮ በሆነ ውጤት ማሸናፍ ችሏል ምሽት አምስት ሰዓት ላይ በጉጉዝ ሲጠበቅ የነበረው ጨዋታ ማንቸስተር ዩናይትድ ሽንፈት ያስተናገደበት ነው በ 1 4ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ኒውካስል ዩናይትድ ከማንቸስተር ዩናይትድ ጋር ያደረጉትን ጨዋታ አንድ ለዜሮ በሆነ ውጤት ማሸነፍ ችለዋል የኒውካስል ዩናይትድን ማሸነፍ ያገብ አንቶኒ ጎርደን ነው ከመረብ ጋር ማሳረፍ ቻለው ማንቸስተር ዩናይትድ በዘንድሮ የውድድር ዘመን ስደስተኛ ሽንፈታቸው መሆኑ ተመዝግቦላቸዋል እንግሊዛዊው ተጫዋች አንቶኒ ጎርደን ስደስተኛ የፕሪምየር ልግቡንም ከመረብ ጋር ማሳረፍ ችሏል ኒውካስል ዩናይትድ 26 ነጥቦችን ሰብስበው አምስተኛ ደረጃ ላይ ሲቀመጡ ማንቸስተር ዩናይትድ በ24 ነጥብ 7 ደረጃ ላይ ነው መቀመጥ የቻሉት በቀጣይ ኤቨርተን ከኒውካስል ዩናይትድ ማንቸስተር ዩናይትድ ደግሞ ከቸልሲ ጋር ሮብለት ጨዋታቸውን የሚያደርግ ይሆናል ኒውካስል ዩናይትድ ከማንቸስተር ዩናይትድ ጋር ባደረጓቸው ሶስት ተከታታይ የሊግ ጨዋታዎችም ግብስ አይቆጠርባቸው ሲወጡ ከ126 ዓመታት በኋላ ለመጀመሪያ ጊዜ ነው ማንቸስተር ዩናይትድ በኒውካስል ዩናይትድ ሶስት ተከታታይ ጨዋታዎችን ሲሸነፍም ከ101 ዓመታት በኋላ ለመጀመሪያ ጊዜ ሆኗል ኒውካስል ዩናይትድ በሊጉ ማንቸስተር ዩናይትድን ተከታታይ ሁለት ጨዋታዎች ሲያሸንፍም ከ አንድ ዓመታት በኋላ ለመጀመሪያ ጊዜ እንደሆነ ነው ቁጥራዊ መረጃዎች የሚያሳዩት በስፓኒሽ ላሊጋ ሪያል ማድሪድ መሪነቱን ተረክቧል በስፓኒሽ ላሊጋ የ15ኛ ሳምንት መርሃ ግበር ሪያል ማድሪድ ከግራናዳ ጋር ያደረገውን ጨዋታ ሁለት ለዜሮ በሆነ ውጤት በማሸነፍ ነው መሪነቱን የተረከበው የሪያል ማድሪድን የማሸነፊያ ግቦች ሮድሪጎ ጓይስ ና ብራሂም ዲያዝ ናቸው ከመረብ ጋር ያሳረፉት ሪያል ማድሪድ 38 ነጥቦችን ይዘው አንደኛ ደረጃ ላይ ተቀምጠዋል ግራናዳ በአንጻሩ በ7 ነጥቦች 19ኛ ደረጃ ላይ ነው የተቀመጡት በቀጣይ አትሌቲክ ክለብ ወይም አትሌቲክ ቢልባኦ ከግራናዳ እንዲሁም ሪያል ቤቲስ ደግሞ ከሪያል ማድሪድ ጋር ጨዋታቸውን የሚያደርግ ይሆናል በሌሎች ስፓኒሽ ላሊጋ መርሃ ግብሮች ዢሮና ሁለተኛ ደረጃ ላይ ተቀምጠው ቡድን ቫሌንሲያን ሁለት ለአንድ ቦን ውጤት ማሸነፍ ችሏል አትሌቲክ ቢልባኦ ራዮ 4 ለ0 ሲያሸነፍ ኦሳሱና ና ሪያል ሶሴዳድ ጨዋታቸውን አንድ ለአንድ በሆነ ውጤት ማጠናቀቅ ችለዋል በፍሬንች ሊጓን ሌንስ ሊዮኔል ሶስት ለሁለት በሆነ ውጤት ሲያሸንፍ ናንተስ ና ኒስ ደግሞ ጨዋታቸውን አድርገው በናንተስ አንድ ለዜሮ አሸናፊነት ተጠናቋል በጀርመን ቦነስ ልጋ አረቢ ሄድን ሁለት አሸንፏል በተመሳሳይ ቦሊሲያ ሞንች ግላድ ባህም ሆፌን የምን ሁለት በሆነ ውጤት ማሸነፍ ችሏል ቦቻም ቨልስበርግን ሶስት ደግሞ ቨርደር ብሬመንን ሁለት ለዜሮ በሆነ ውጤት ነው ማሸነፍ የቻሉት በጣሊያን ሲሪ ኤ ጄኒዋ ና ኢምፖሊ አንድ ለ1 ሲለያዩ ላሲዮ ካግሊያሪን አንድ ለ0 በሆነ ውጤት ማሸነፍ ችለዋል በሳንሴሮ ጁሴፔ ሜዛ ኤስሲ ሚላን ፊሮን ሲሮንን ያስተናግደ 3 ለ1 በሆነ ውጤት ማሸነፍ ችሏል ሉካዮቪች ክሪስቲያን ፖሊሲክ ና ፊካዮ ቶሞሪ ናቸው ለኤሲ ሚላን ሶስቱን ግቦች ማስቆጠር የቻሉት በዚህም ኤሲ ሚላን ፊሮን ሲሎኔን ሶስት ለአንድ በሆነ ውጤት ማሸነፍ የቻለበት የትላንትና የጣሊያን ሲሪኤም መርሃ ግብሮች ናቸው የአውሮፓ ዋንጫ መደብደለ ደል ትላንትና ይፋ ሆኗል በጀርመን አስተናጋጅነት በሚካሄደው የ2024ቱ የአውሮፓ ዋንጫ ውድድር በጀርመን ሃምበርግ ከተማ በተደረገ የእጣ መውጣት ስነ ስርዓት ይፋ ተደርጓል በዚህ መሰረትም በመደብ አንድ ጀርመን ሃንገሪ ስኮትላንድ ና ስዊዘርላንድ ተደልድለዋል ምድብ ሁለት ላይ ስፔን አልባኒያ ክሮኤሽያ ጣሊያን የተደለደሉ ቡድኖች ናቸው ምድብ ሶስት ላይ እንግሊዝ ዴንማርክ ስሎቫኒያ ና እንዲሁም ሰርቢያ የተደለደሉ ቡድኖች ሲሆኑ ምድብ አራት ላይ ፈረንሳይ አውስትሪያ ኔዘርላንድ ና የጥሎ ማለፍ አንድ አሸናፊ እዚህ ምድብ ውስጥ የሚቀላቀል ይሆናል እንዲሁም ምድብ አምስት ላይ ቤልጅየም ሩማኒያ ስሎቫኪያ ና የጥሎ ማለፍ ሁለት አሸናፊ እዚህ ምድብ ውስጥ ይቀላቀላል የመጨረሻውና መደብ ሰደስት ላይ ደግሞ ፖርቱጋል ቱርክ ቼክ ሪፐብሊክ እና የጥሎ ማለፉ ሶስተኛ አሸናፊ እዚህ ምድብ ውስጥ የሚቀላቀል እንደሆነ ነው መረጃዎች የሚያሳዩት የአውሮፓ ታላላቅ ሊጎች ዛሬም በሚደረጉ ጨዋታዎች ቀጥሎ ይደረጋሉ በተወዳጁ እንግሊዝ ፕሪምየር ሊግ ዛሬ አምስት አካባቢ ጨዋታዎች የሚደረግ ይሆናል ቀን 11 ሰዓት ላይ ነው አራት ጨዋታዎች የሚደረጉት በርንማውዝ በሜዳው ቫይታሊቲ ስቴዲየም አስተን ቪላንም ያስተናግድበት ጨዋታ ቀን 11 ሰዓት ላይ ይደረጋል በተመሳሳይ ሰዓት ቸልሲ በሜዳው ስታንፈርድ ብሪጅ ብራይተን ን ሆቭ አልቢየንን ይገጥማል ሊቨርፑል እንዲሁ በሜዳው አንፊልድ ፉልሃምን የሚያስተናግድበት ጨዋታም ይደረጋል ዌስትሃም ዩናይትድ በኦሎምፒክ ስቴዲየማቸው ክሪስታል ፓላስን በተመሳሳይ 11 ሰዓት ላይ ያስተናግዳሉ የእንግሊዝ ፕሪምየር ሊግ የመጨረሻው ጨዋታ የሚደረገው ምሽት አንሳት ከ30 ነው ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ቶትናም ኦትስፐርስን የሚያስተናግድበት ጨዋታ ምሽት አንድ ሰዓት ከ30 የሚደረግ ይሆናል በፍሬንች ሊጓን ሊሃርቬ ና ፓሪስ ሳን ዠርሜ ቀን 9 ሰዓት ላይ ነው ጨዋታቸውን የሚያደርጉ ቱሉስ ከሎሪዮ ሞናኮ ከሜምፔሌ ብረስት ከክሌሞንት ሊል ከሜትስ ና ማርሴ ደግሞ ከሬንስ ጋር ጨዋታቸውን ያደርጋሉ በጀርመን ቦነስ ሊጋ ማይንዝ ከፍራይበርግ ባየር ሌቨርኩሰን ከቦሪሲያ ዶርትሙንድ ጋር እጅግ ተጠባቂ ጨዋታቸውን ያደርጋሉ የሊጉ መሪ ባየር ሌቨርኩሰን ዛሬ እንግዲህ ከዶርትሙንድ ጋር ነው ጨዋታውን የሚያደርገው የጨዋታ ምሽታን ሰዓት ከ30 ላይ የሚደረግ ይሆናል ኦክስቦርግ እና ፍራንክፈርትም ጨዋታቸውን ምሽት 3 ሰዓት ከ30 ላይ የሚያደርግ ይሆናል በጣሊያን ሴሪኤ ሊቼ ከቦሎኛ ፊዮረንቲና ከሳለረንቲና እንዲሁም ዩዲኒዜ ከቬሮና ና ሳሶሎ ከሮማ ጋር ይጫወታሉ ዛሬ በጣሊያን ሴሪኤም በጉጉት የሚጠበቀው ጨዋታ ምሽት 4 ሰዓት ከ45 ላይ የሚደረገው ነው በኢስታዲያው ዴጎ አርማንዶ ማራዶና ስቴዲየም የአምናው የስኩሬቶ አሸናፊ ናፖሊ ከሊጉ መሪ እንግዲህ ከኢንተር ሚላን ጋር ነው ጨዋታውን የሚያደርገው በጊዜያዊነት የሊጉን መሪነት ዩቬንቱስ ቢረከብም ኢንተር ሚላን ዛሬ ማሸነፍ የሚችል ከሆነ የሊጉ የደረጃ ሰንጠረዥ አናት ላይ መመለስ ይችላል ከናፖሊ ጋር ወሳኝ ጨዋታ ይጠብቃቸዋል በስፓኒሽ ላሊጋ ማዮርካ ከዲፖርቲቮ አላቬስ አልሜሪያ ከሪያል ቤቲስ ሲቪያ በሜዳው ራሞን ሳንቸስ ፒዥዋን ከቪያሪያል ጋር ምሽት ሁለት ሰዓት ከ30 ላይ ጨዋታቸውን ሲያደርጉ በስፖቲፋይ ካምፕኑ ባርሴሎና ከአትሌቲኮ ማድሪድ ጋር ዛሬ ምሽት አምስት ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል ናፖሊ የተጫዋቹውን ውል ያራዝም ተቃርቧል የጣሊያን ሴሪኤው ክለብ ናፖሊ የናይጄሪያዊውን የፊት መስመራ አጥቂያቸውን ቪክተር ኦሰሜንን ኮንትራት ለማራዘም መቃረባቸውን የክለቡ ፕሬዝደንት ዲ ላውሬንቴስ ተናግረዋል ፕሬዝደንቱ በንግግራቸውም የቪክተር ኦሲሜንን ውል ለማራዘም ካለፈው ክረምት ጀምሮ ንግግር ላይ ነበረን በአሁኑ ሰዓት የመጨረሻ ምዕራፍ ላይ እንገኛለን ሲሉ የተደመጡት የማርሲሴሪ ክለብ ሊቨርፑል በዘንድሮ የውድድር ዘመን በሁሉም ውድድሮች በሜዳው አንፊልድ ስቴዲየም ያደረጋቸውን አስር ጨዋታዎች በአሸናፊነት መወጣት ችሏል በአሰልጣኝ የርገን ክሎፕ የሚመሩት ሊቨርፑሎች በአስ ጨዋታዎች 31 ግቦችንም በተጋጣሚያቸው መረብ ላይ ሲያሳርፉ በአንጻሩ አራት ግቦች ብቻ ነው የተቆጠሩባቸው ሊቨርፑል ዛሬ ቀን 11 ሰዓት ላይ ከፉልሃም ጋር በሜዳው አንፊልድ ጨዋታውን የሚያደርግ ነው የሚሆነው በባርሴሎና ደስተኛ ነኝ ብሏል በውሰት ውል በካታላኑ ክለብ ባርሴሎና እየተጫወተ የሚገኘው ፖርቱጋላዊ ዋጥቂ ዣኦ ፌሊክስ በአሁኑ ክለቡ ደስተኛ እንደሆነ እየተናገረ ነው በባርሳ ቤት በጣም ደስተኛ ነኝ ክለቡን በሚገባ እየተላመድኩኝ ነው እኔና ቤተሰቤም በጣም ጥሩ ስሜት ላይ ነን ሲል ነው ዣዋ ፌሊክስ የተደመጠው ተጫዋቹ አክሎም በባርሴሎና ቤት በቋሚነት የመፈረም እድል እንዳለው ሲጠየቅም በ2024 ላይ የሚፈጠረውን አብረን የምንመለከት በማለት ነው ምላሹን የሰጠው የዩናይትድ የወሮ ምርት ተጫዋች ይፋ ተደርጓል በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች የወረሃ ህዳር የወሮ ምርት ተጫዋቻቸውን ይፋ አድርገዋል በዚህ መሰረትም አርጀንቲናዊው የፊት መስመር ተጫዋች አሊያንድሮ ጋር ናቸው የማንቸስተር ዩናይትድ የወረሃ ህዳር የወሮ ምርት ተጫዋች በመሆን በአብላጫ ድምጽ መመለጥ ችሏል እንግሊዛዊው ተጫዋች አሪማ ና ብሩኖ ፈርናንዴስ ሶስተኛና ሁለተኛ ደረጃን ይዘው ማጠናቀቅም የቻሉ ተጫዋቾች ናቸው ከአንድሬ ኦናና ጋር ዋንጫ ማንሳት እንደምንችል እናምናለን ብለዋል አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ቡድናቸው ከግብ ጠባቂው አንድሬ ኦናና ጋር ዋንጫ ማሸነፍ ይችላል ብለው እንደሚያምኑ ተናግረዋል እሱ በአሁኑ ሰዓት ከአሊሰን ቀጥሎ በሊጉ ብዙ ጨዋታዎች ላይ ገበያ ልተቆጠረበት ግብ ጠባቂ ነው ሲሉም ነው ኤሪክ ተንሃግ የተናገሩት እኛ ከኦናና ጋር ዋንጫ ማንሳት እንችላለን ብለን እናምናለንም ብለዋል አሰልጣኙ እየይዘውም አንድሬ ኦናና በቀጣይ ለሚደረገው የአፍሪካ ዋንጫ ውድድር ሀገሩን ለመወከል ያመራ እንደሆነ በንግግር ላይን ሲሉም ተናግረዋል ዩናይትድ ምርመራ እየተካሄደበት ነው በኦልትራፎርድ በተዘገጀ ዝግጅት ላይ ዶሮ የተመገቡ በርካታ ሰዎች ታመናል በማለት ቅሬታ ማቅረባቸውን ተከትሎ ማንቸስተር ዩናይትድ በትራፎርድ ምክር ቤት ምርመራ እየተካሄደበት እንደሚገኝ ተገልጿል ማንቸስተር United በበኩሉ በዝግጅቱ ላይ ተካፈሉ እንግዶች ያቀረቡት ቅሬታን ተከትሎ የውስጥ ምርመራ ማከድ እንደጀመረም ተነግሯል የትራፎርድ መከረቤትና ክለቡ እንግዲህ እንደሚገናኙ የተዘገበ ሲሆን የሚገኙት ምርመራ ቅሬታ አቅራቢዎችም እንግዶች የገጠማቸው ከመም ትክክለኛ መነሻን እንደሚያጣሩ እንደሚጠበቅ ተጠቁሟል የምርመራውን ትክክለኝነት ከተረጋገጠ ምናልባት ማንቸስተር ዩናይትድ በርካታ ገቢ የሚያገኝባቸው ዝግጅቶች ደረጃቸውን እስኪጠብቁ ሊዘጉ እንደሚችሉ ተነግሯል። ድብቁ የዩናይትድ ና የሮቤርቶ ዲዘርቢ ድርድርን እንመልከት ከታላቁ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን በኋላ ስምና ታሪኩ እንግዲህ መኖር የተሳነው ማንቸስተር ዩናይትድ አሁንም ሆላንዳዊውን አሰልጣኝ ኤሪክ ቴንሃግን ለማሰናበት የሚጠቁሙ ዘገባዎች በመውጣት ላይ ይገኛሉ በተለይም የክለቡ 25 በመቶ ድርሻን በቅርቡ እጃቸው አስገብተው ወደ ኦልትራፎርድ ይመጣሉ ተብሎ የሚጠበቁት ቢሊየነር ሰር ጂም ሮትክሌፍ ኤሪክ ቴን ሀግን ለማሰናበት የማይራሩ ሰው ይሆናሉ መባሉን ተከትሎ አዲስ ነገር መፈጠሩ እንደማይቀረ ብዙዎች እርግጠኛ እየሆኑ ነው ለዚህም ዩናይትድ ኤሪክ ቴን ሀግን ለመተካት የተለያዩ አሰልጣኞች ላይ አይናቸውን መጣል ከጀመሩ እየሰነባበቱ ሲሆን ጣሊያናዊው አሰልጣኝ ሮቤርቶ ዲዘርቢ መደራደር ከጀመሩ መቆየታቸውን ፉትቦል ኢንሳይደር አስነብቧል በፕሪምየር ሊጉ ብራይተንን ጠንካራ ተፎካካሪ ያደረጉት ዲዘርቢ የሚከተሉት የጨዋታ ስልት የዩናይትድ ሰዎችን ቀልብ እየገዛም የጠቆመው የፉትቦል ኢንሳይደር ዘገባ ጣሊያናዊውን አሰልጣኝ ወደ ኦልትራፎርድ ለማስኮብለል ከመጋረጃ ጀርባ ባለፉት ሶስት ወራት ብዙ ድርድር መደረጉን ጠቁመዋል ሮቤርቶ ዴዘርቤ ታላቁ ክለብ ያቀረበውን ጥያቄ ተቀብሎ ፊርማውን ያኖራል ተብሎ እንደሚጠበቅም ነው ዘገባው ያከለው የ44 አመቱ ጣሊያናዊ አሰልጣኝ በበርካታ ታላላቅ የአውሮፓ ክለቦችም እየተፈለገ ይገኛል ይሁን እንጂ አሰልጣኙ ብራይተንን በቅርበ ጊዜ ውስጥም የመልቀቅ ሀሳብ እንደሌላቸው ተጠቁሟል እስከ 2026 ከክለቡ ጋር የሚያቆያቸው ኮንትራትም አላቸው በሳውዝ ኮስቱ ክለብ እንግዲህ ደስተኛ መሆናቸውን ደጋግሞ የገለጹት ዲዘርቢ በአሜክስ ስቴዲየም የሚያቆያቸውን ተጨማሪ ኮንትራት እንደሚቀርብላቸው የሚጠቁሙ ዘገባዎችም ወጥተዋል ሮቤርቶ ዲዘርቢ ዩናይትድን ጨምሮ በተቀናቃኙ ማንቸስተር ሲቲ የፔፕ ጋርዲዮላ ተተኪ እንደሆኑ መታጨታቸው የሚታወቅ ሲሆን ሪያል ማድሪድ እና የሀገራቸው ጣሊያን ታላላቅ ክለቦችም ፈላጊዎቻቸው ናቸው ታላላቆቹ ክለቦች አሰልጣኙ ላይ ያላቸው ፍላጎት የተመለከቱት ብራይተኖችም ለቀድሞ የሳሶሎ አሰልጣኝ አዲስ ኮንትራት ለመስጠት መዘጋጀታቸው የሸሚያውን ሀያልነት የሚያሳይ ይሆናል እንግሊዛዊ አሰልጣኝ ግርሃም ፖተር 2022 ላይ የቸልሲን ጥሪ ሰምተው ትተው ተሄዱት ብራይተንን የተረከቡት ዲዘርቤ ባለፈው ዓመት ክለቡ በፕሪምየር ሊጉ ስድስተኛውኑ እንዲያጠናቀቅ በማድረግ በታሪክ ለመጀመሪያ ጊዜ የዩሮፓ ሊግ ተሳታፊ ማድረጋቸው ይታወሳል በዚህም ባለፈው ሐሙስ ኤኢኬ አቴንስን አንድ ለዜሮ በማሸነፍ ወደ ጥሎ ማለፉ ለመግባትም ከወዲሁ መንገዳቸውን ጠርገባል በቀጣይ አያክስ ና ማርሴን የሚገጥም ይሆናል በፕሪምየር ልጉም ስምንተኛ ደረጃ ላይ ተቀምጠው አሁን ላይ ይገኛሉ ድንቅ አቋም ላይ ያለውን ሮድሪጎን እንመልከት ብራዚላዊው የሎስ ብላንኮች ወጥቂ ሮድሪጎ በላሊጋው ባደረጋቸው ያለፉት ሁለት ጨዋታዎች በሰባት ግቦች ላይ እንግዲህ ቀጥታ መሳተፍ የቻለ ተጫዋች ነው ተጫዋቹ በእነኚህ ሁለት ጨዋታዎች ያስመዘገበው የግድ ተሳትፎ ብዛትም ከእነዚህ ከሁለቱ ጨዋታዎች በፊት ባደረጋቸው 22 የላሊጋ ጨዋታዎች ካስመዘገበው የግብ ተሳትፎ ጋር እኩል ነው ዚንዲን ዚዳን ይናገራል ቻምፒንስ ሊግን በሪያል ማድሪድ እንደማሸንፍ አውቅ ነበር ለዚህም ነው ታላቁን ክለብ የተቀላቀልኩት ወደዚህ የሚያደርሰኝ ይህ ክለብ ነው የሚል ስሜትም ነበረኝ ዚዳን በ1998 የቻምፒንስ ሊግ የፍጻሜ ጨዋታ በሪያል ማድሪድ ተሸንፎ ዋንጫውን ማጣቱ የሚታወስ ነው 202 ላይ በራሱ ጎል ሌቨርኩሰንን አሸንፎ ከሪያል ማድሪድ ጋር ዋንጫውን እስኪያነሳ ድረስም የቻምፒንስ ሊግ ዋንጫን መሳም አልቻለም ነበር ዚዳን በተጫዋችነት እንዲሁም በአሰልጣኝነት ከሪያል ማድሪድ ጋር አራት የቻምፒንስ ሊግ ዋንጫዎችን ማሳካት ችሏል ጀርመን ሻምፒዮን ሆናለች ላለፉት አንድ ወራት ያካል በኢንዶኖዥ አስተናጋጅነት ሲካሄድ የቆየው ከ17 ዓመት በታች የዓለም ዋንጫ በጀርመን ሻምፒዮንነት ተጠናቋል ጀርመን በፍጻሜው ጨዋታ የፈረንሳይ አቿን በመለያመት በማሸነፍ የውድድሩ ሻምፒዮን መሆኗን አረጋግጣለች አለም አቀፉ የእግር ኳስ የበላይ ተቋም ፊፋ በዚህ ውድድር ላይ ሻምፒዮን በመሆን ሆነ በውድድሩ የሚሳተፉ ምንም አይነት የገንዘብ ሽልማት አይሰጥም ነው የተባለው ሲቲ ብቻ ማሸነፍ ቡድን አልሰራም የሰሜን ለንደኑ ክለብ ቶተናም ዋና አሰልጣኝ የሆኑት አንጌ ፖስት ኮግሉ ማንቸስተር ሲቲን ብቻ ማሸነፍ የሚችል ቡድን በመስራት ላይ እንደማይገኙን የተናገሩት ማንቸስተር ሲቲን ብቻ የሚያሸነፍ ሳይሆን እያንዳንዱን ክለብ ማሸነፍ የሚችል ቡድን እየሰራ ሁነ ያሉት አሰልጣኙ እኔ በምሰራውና ቡድኑ በሚያደርገው ነገር ጠንካራ እምነት አለኝ ሲሉም ተናግረዋል የስፓኒሽ ላሊጋ የወሮ ምርጥ ተጫዋች ይፋ ተደርጓል 14 አራተኛ ሳምንቱ ላይ የሚገኘው የ2023 የውድድር ዘመን የስፓኒሽ ላሊጋ መርሃ ገበር የህዳር ወር እንግዲህ ምርጡ ተጫዋች ይፋ ተደርጓል በዚህ መሰረትም ፈረንሳዊው የአትሌቲኮ ማድሪድ የፊት መስመር ተጫዋች አንቷን ግሪዝማን የስፔን ላሊጋ የወረሃ ህዳር የወሮ ምርጥ ተጫዋች በመሆን በአብላጫ ድምጽ መመረት ችሏል። ባርሴሎና ከስቴዲየም እቃዎች ሽያጭ ገበያ አግኝቷል የካታላኖ ክለብ ባርሰሎና በእድሳት ላይ ከሚገኘው ካምፕኑ ስቴዲየም የተገኙ ወንበሮችን የሜዳውን ሳርና መሰልቃዎችን ከክለቡ ደጋፊዎች እንግዲህ ለተለያዩ መንገዶች ለሽያጭ ማቅረቡ ይታወሳል ባርሴሎና ለደጋፊዎቹ ለገበያ ካቀረባቸው የስቴዲየም እቃዎች ሽያጭም እስካሁን ከአንድ ሚሊዮን ዩሮ በላይ ገንዘብ መሰብሰቡን የተነገረው ሮበር ኔቨስ የኒውካስስል ዩናይትድን ጥያቄ ውድቅ አድርጎታል ሮበር ኔቨስ ወደ ኒውካስል ዩናትር በውሰት ሊዘዋወር ይችላል እየተባለ በሚዋራበት በዚህ ሰአት አል ሂላለን በጠሯር የመልቀቅቅር እንደሌለው ተናግሯል ወደ ኒውካስል ዩናትድ አልሄድም እኔ እንደማስበው ይህ ወሬ በክለቦቹ ባለቤት ና በእንግሊዝም ስለተጫወትኩኝ ነው ወደዚህ ከመጫወቴ በፊት በኒውካሰል ፍላጎት ነበረ አሁን ግን እዚህ በጣም ደስተኛ ኔ ብሏል ቤተሰቦቼም በጣም ደስተኞች ናቸው ስለዚህም ጥሩ ጊዜ እያሳለፍኩ ነው ሁሉም ነገር ለእኔ በጣም ጥሩ እየሆነ ነው እናም እዚህ መቆየ ተፈልጋለሁ ነው ያለው ሪያል ማድሪድ በ2024 የኬልያን ኢምባፔን እጅግ እውነተኛ መዳረሻ ሊሆን ነው ሪያል ማድሪድ በ2024 ኬልያን እምባፔን ለማስፈረም ቀዳሚ ክለብ እንደሆነ ቀጥሏል ሎስ ብላንኮቹ አሁንም እምባፔን ወደ ሪያል ማድሪድ የማምጣት ኢላማቸውን ለማድረስም መንገድ ላይ ናቸው የእምባፔ የፓሪሳን ጀርሜን ኮንትራት በሰኔ 2024 ላይ እያበቃል አጥቂው በፓሪሳን ለተጨማሪ 12 ወራትም የማራዘም አማራጭን ይዞ ቆይቷል ሆኖም ሪያል ማድሪድ እንደ አውሮፓያኑ አጣጠር በ2022 እንዳጡት በድጋሚ አሁንም እንዳያጡት በመጠንቀቅ ሁኔታውን እንግዲህ ወሳኙ ደረጃ ላይ እየደረሰ እንደሆነ የመገመት ስሜት እያደረጉ ነው ክለቡ እንግዲህ ኬሊያን ምባፔን ለማስፈረም ፍላጎት ቢኖራቸውም ተጫዋቹ በተወለ ውሳኔውን ካላሳወቀም ሊተውት ይችላሉ ማድሪዶች በ2024 መጀመሪያ ወራት ላይ የተጫዋቹን የመጨረሻ መልስም እንደሚፈልጉ ታውቋል የስካይ ስፖርት የጀርመን ጋዜጠኛ የሆነው ፍሌሪያን ፕሌተንበርግ ፓሪሰን ጀርሜን በሁኔታው ዝምታን መርጧል ሊቨርፑል ምንም አይነት ጥያቄ እንደማያቀርብም እርግጥ ነው ስለዚህም ኬሊያን ምባፔ ማረፊያው ስፔን ይሆናል ፓሪሰን ጀርሜኖች አሁን ግድ የለሽ ሆነው እንደቀጠሉ ነው ምባፔ በ2024 መጀመሪያ ላይ ውሳኔው ለፓሪሰን ጀርሜን ና ማድሪድ ያሳወቃል ሲል ተናገረው ጋብሪኤል ሄሱስ አርሰናል አዲስ አጥቂ ቢያመጣም አይጨነቅም ጋብሪኤል ሄሱስ በጠር አርሰናል አጥቂ ሊያስፈርም ዝግጅ መሆኑን አላሳሰበውም እንደ ኢቫን ያሉ ያለው የሚኬል አርቴታ ኢላማዎች ሊሳኩ ይችላሉ የርሱ እርሱም ያውቃል ምናልባትም ብዙ ነገር የሚያወሩ ወኪሎች ሊኖሩ ይችላሉ እኔ በጣም ለምድ ያለኝ አጥቂ አይደለሁም ነገር ግን በእግር ኳስ ውስጥ ብዙ ነገሮች ያየሁ ይመስለኛል አንዳንድ ጊዜ እንደዚህ ነው እኔ ሲቲ ውስጥ ነበርኩኝ ከዛም ሰርጂዮ አግዌሮ የቡርኑ ዋና አጥቂ ነበር ነገር ግን ብዙ ግቦችን ያስቆጠርኩኝ ነበር እናም ሰዎች በወቅቱ ብዙ ይለው ነበር በራሴ ተማመናለው ስለዚህ እዚህ እኔ በዚህ ጉዳይ ላይ ምንም የሚያስጨንቀኝ ነገር የለም ሲል ነው የተናገረው ዶኒ ቫንደበክ ማንቸስተር ዩናይትድን ሊለቅ ነው ኤሪክ ቴንሃግ ዶኒ ቫንደበክ በጠር የዘውጉር መስኮት የጨዋታ ጊዜ ለመፈለግ ማንቸስተር ዩናይትድን ለቆ እንዲወጣ እንደሚፈቅዱለት አረጋግጠዋል ኤሪክ ቴንሃግ ሲናገረው ዶኒ ቫንደበክ መጫወት ያለበት ይመስለኛል በጥቂት ጨዋታዎች በቡድን ውስጥ ነበር ስለዚህ ምድሩን አግኝቷል በውድድር ዘመኑ ዝግ ብሎ ነበር የጀመረው ምክንያቱም ጉዳቶችና ከአካላዊ ድክመቶች እያገገመ ነበር ነገር ግን አሁን ተመልሷል እናም በልምምር ላይ ጥሩ እየሰራ ነው ስለዚህም የጨዋታ ጊዜ ማግኘት አለበት እኔም መጫወት እንዳለበት አውቃለው የተሻሉ ነገሮች ከመጡ እንቀበላለን ብሏል ክሪስቶፈር ኢንኩንኩ ና ሮሚዮ ላቪያ የቼልሲ የመጀመሪያ ጨዋታቸውን ምናልባት ዛሬ ሊያደርጉ እንደሚችሉ እየተገመተ ነው የቼልሲ አለቃ ማውሪሲዮ ፖቼቲኖ ክሪስቶፈር ኢንኩንኩ ና ሮሚዮ ላቪያ ከጉዳት አገግመዋል ወደ ሜዳ ለመመለስም ቀረበ ናቸው ሲሉ ገልጸዋል ዛሬ እንግዲህ ከብራይተን ጋር የመጀመሪያ ጨዋታቸውንም ሊያደርጉ ይችላሉ 52 ሚሊዮን ፓውንድ ወጥቶበት ስታንፈርድ ብሪጅ የደረሰው ኢንኩንኩ በቀድሞ ውድድር ዘመን ባጋጠመው ከባድ ጉዳት እንግዲህ የቀዶ ጥገና ካደረገ በኋላ ለቸልሲ ምንም አይነት ግልጋሎት አልሰጥም ነበር እንዲሁም ደግሞ በ53 ሚሊየን ፓውንድ ግዢ ስታንፈርድ ብሪጅ የደረሰው ላቪያ የቁር ጭምጭሚት ችግር ስላጋጠመው እስካሁን መጫወት አልቻለም ሁለቱም ተጫዋቾች ወደ ልምምድ ለተመለሱ ሲሆን ኖ ዛሬ እንግዲህ በስታንፈርድ ብሪጅ መጫወት እድል ይኖራቸዋል ብለዋል ፖቼቲኖ የመጨረሻ ምርመራ ይደረግላቸዋል ያለ ሲሆን ለዛሬው ጨዋታ የመድረሳቸው ነገር ይታወቃል ምናልባትም የላቪያ ጉዳይ በጣም አስቸጋሪ ነው ነገር ግን ኢንኮንኩ የመጫወት እድሉ ሰፊ ነው ሲሉ ነው የተናገሩት ሮናልዶና የመጀመሪያውን የባሎን ዶር ሽልማት እንመልከት ፖርቱጋላዊ ኮኮብ ክሪስቲያኖ ሮናልዶ የመጀመሪያውን የባሎን ዶር ሽልማት በ2008 ያሸነፈው ከ15 ዓመታት በፊት ልክ በዛሬው ቀን ነበር ሮናልዶ ታላቁን ሽልማት ለመጀመሪያ ጊዜ የ23 ዓመት ወጣት ተጫዋች እያለ ነው ማሸነፍ የቻለውም። ሮናልዶ ይህን ሽልማት በማንቸስተር ዩናይትድ እየተጫወተ ሲያሸንፍም 446 ነጥብ በማግኘት ቀዳሚ ሲሆን በሁለት አሰርተ ዓመታትም ቀንደኛ ተፎካካሪ ሆነ የዘለቀው አርጀንቲናዊ ሊዮኔል ሜሲ በ281 ነጥብ ሁለተኛ ሆኖ ነበር ያጠናቀቀው ሁለቱን ኮኮቦች ተከትሎም የሊቨርፑል ስፔናዊ ኮኮብ ፈርናንዶ ቶሬስ በ179 ነጥቦች ሶስተኛ መሆን ችሏል ከዩናይትድ በኋላ አራት የባሎንዶር ሽልማት ሽልማቶችን በሪያል ማድሪድ ቤት ማሳካት የቻለው ሮናልዶ የመጀመሪያውን ሽልማት ከማሸነፉ አንድ አመት ቀደም ብሎ በ207 ላይ ብራዚላዊን ኮኮብ ካካ ባሸነፈበት ሽልማት ሁለተኛ ሆኖ አጠናቋል ሮናልዶ የመጀመሪያውን ሽልማት ባሸነፈበት አመት ያለው በ61 ጨዋታ 48 ግቦችን አስቆጥሮ 8 አሲስቶችን ያደረገ ሲሆን ከዩናይትድ ጋር የፕሪሚየር ሊግ ና ቻምፒየንስ ሊግን ጨምሮ ሶስት ዋንጫዎችንም ማሳካት ችሎ ነበር ሮናልዶ ያንን ሽልማት ማሸነፉን ተከትሎ ከ1968 በኋላ የጆርጅ ቤስት በኋላ የመጀመሪያው የዩናይትድ ተጫዋች መሆን ችሏል ከሱ በኋላ ይህንን ትልቅ ሽልማት ያሸነፈ የዩናይትድ ተጫዋች ዛሬም ድረስ አልተገኘም በፖርቱጋል ታሪክም 200 ላይ ልዊስ ፊጎ ካሸነፈ በኋላ ሮናልዶ የመጀመሪያም የመጨረሻን ፖርቱጋላዊ ተጫዋች ነው እስካሁን የአባታቸውን ፈለግ የተከተሉ አራት ኮከቦችን እንመልከት ፈራንሳዊው ታሪካዊ ተጫዋች ዜናዲን ያዚድ ዚዳን ከምንጊዜም ድንቅ ኮከቦች አንደኛው ነው ወደ አሰልጣኝነቱ ብቅ ብሎም ከሪያል ማድሪድ ጋር ሶስት ተከታታይ የአውሮፓ ቻምፒንስ ሊግ ዋንጫዎችን በማንሳት ሌላ ታሪክ አለው በተጫዋችነት ዘመኑ የአለም ዋንጫን ጨምሮ የባሎንዶር ሽልማት በማሸነፍ ሁሌም ታሪክ ከሚያስታውሳቸው የእግር ኳስ ፈርጦችም አንደኛው ነው ዚዳን ከማድሪድ ጋር ከተለያየ በኋላ ወደ አሰልጣኝነት ለመመለስም ከተለያዩ ክለቦች ጋር ስሙ እየተያዘ ቢገኝም አሁንም ድረስ ስራ እንግዲህ ትቶ ይገኛል የዚህ ታላቅ የእግር ኳስ ሰው አራት ወንድ ልጆች ጉዳይም ብዙ ጊዜ ሲነገር ባይስተዋልም የአባታቸውን ፈለግ ተከትለው ሁሉም በየፊ ናቸው የቀጣዩ ዘመን ከዋክብት ለመሆን መንገድ ላይ ናቸው አባታችን የዓለም አንጭ አሸናፊና የቻምፒየንስ ሊግ ፈርጥ ቢሆነም እኛ በራሳችን መንገድ የኮኮብነት መንገድ ላይ እንገኛለን ይላሉ ተስፋ አራት ወጣቶች የታላቁን የእግር ኳስ ጀግና የዚዳንን ስም የሚጋሩት ወጣት ልጁ ሉካ ኢልያዝ ቲዮና ኤንዞ ይባላሉ አራቱም በስፔን ፕሮፌሽናል እግር ኳስ ተጫዋችን ህይወት ጀምረዋል የአምስት ዓመት ወጣት የሆነው የዚዳን ሁለተኛ ልጅ ሉካ የአባቱን ፈለክ ተከትሎ በእግር ኳስ ህይወት ውስጥ ቢገኝም አባቱ ድንቅ ብቃት ካሳየበት ተቃራኒ በሆነ መንገድ ነው እግር ኳስን የመጣው ሉካ እንደ አባቱ የአማካይ ወይም የአጥቂ ስፍራ ተጫዋች ሳይሆን ግብ ጠባቂ ነው በእግር ኳስ ይወቱ ዙሪያ የአባቱን ተጽዕኖና ገናናስን በተመለከተ አስገራሚ ስቴት አለው በእግር ኳሱ አለም ሰዎች በአባቴ ምክንያት ሳይሆን በራሴ እንዲመለከቱኝ ይፈልጋሉ የሚለው ሉካ ሰዎች ያደረጓቸውን ጨዋታዎች በማየት የራሱን ቦታ እንዲሰጡት ይፈልጋል ከአባቱ ጋር መነጻጸር አይፈልግም እኔን ሳያውቁኝ ስለ እኔ የሚያወሩ ሰዎች አሉ ይሄ ያማል እኔ ማን እንደሆንኩኝ አያውቁም የሚለው ሉካ በአሁኑ ወቅት በስፔን ሁለተኛ ዲቪዚየን የኤባር ግብ ጠባቂ ነው ወደዚህ ክለብ የመጣውትም ባለፈው ክረምት ሁለት ዓመታት ያሳለፈው ራዮ ቫይካኖን ለቆ ነው የመጀመሪያ ፕሮፌሽናል ጨዋታውን ያደረገው አባቱ በተጫዋችነትና በአሰልጣኝነት ትልቅ ታሪክ በሰራበት ሪያል ማድሪድ 2018 ላይ ነበር በዚያ ወቅትም ዚነዲን ዚዳን የማድሪድ አሰልጣኝ ነበር ሉካ ለመጀመሪያ ጊዜ እንግዲህ የመጀመሪያም የመጨረሻም የሆነውን ጨዋታ ያደረገው ክለቡ ከቪያሪያል ጋር ሁለት ለሁለት በተለያየበት ነበር ዚዳን ለመጀመሪያ ልጁ ኤንዞም በሪያል ማድሪድ ለመጀመሪያ ጊዜ ጨዋታውን እንዲያደርግ ድል ሰጥቶታል የ7 ዓመቱ ኤንዞ የሪያል ማድሪድ አካዳሚን የተቀላቀለው 2014 ላይ ሲሆን ከሁለት ዓመታት በኋላ ዋናው ቡድንን የሚቀላቀል በት እድል አግኝቷል በአስገራሚ ሁኔታ ኤንዞም ለማድሪድ አንድ ጨዋታ ላይ እየተሰለፈ ሲሆን ማድሪድ ሊዮኔሳን በኮፓ ዴልሬ 6ድስ ለአንድ ባሸነፈበት ጨዋታ አንድ ግብም ማስቆጥሮ ነበር እንደ አባቱ የአማካይ ስፍራ ተጫዋች የሆነው ኤንዞ በ2017 ላይ ማድሪድን ተሰናብቶ ወደ አላቤስ ያቀና ሲሆን ከስድስት ወራት በኋላም ወደ ስዊዘርላንዱ ክለብ ሉዛና ስፖርት አምርቷል ከዚያ በኋላ አቬስ አልሜሪያ ና ሮዴስ የመጫወት እድልን አግኝቷል በአሁኑ ወቅትም በስፔን ሶስተኛ ዲቪዚየን ፌንላ ብራንዳ በመጫወት ላይ ነው የሚገኘው የዚዳን ሶስተኛ ልጅ የ21 አመቱ ቲዮ እንደ ታላላቅ ወንድሞቹ የአባቱን ክለብ ሪያል ማድሪድ አካዳሚን 2010 ላይ እየተቀላቀለ ሲሆን አሁንም እዚያው ይገኛል ታናሽ ወንድሙ የ17 አመቱ ኢልያዝም አብሮት ይገኛል ከሁሉም ታናሽ የሆነው ኢልያዝ የተከላካይ ስፍራ ተጫዋች ሲሆን ጥሩ ተሰጦ ያለውና ተስፋ የጣለበት ወጣትም ነው የአማካይ ስፍራ ተጫዋች የሆነ ቲዮ በሪያል ማድሪድ ሁለተኛ ቡድን ተስፋ ሰጪ ብቃት እያሳየ መሆኑን ተከትሎም በቅርቡ ወደ ዋና ቡድን ያድጋል ተብሎም ተስፋ ትጥሎበታል ቀደም ሲልም ለፈረንሳይ ከ 2 ዓመት ከ17ና ከ16 ዓመት በታች ብሔራዊ ቡድኖች ተጫውቶ ማሳለፉ የሚታወስ ነው የተወደዳችሁና የተከበራቸው ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉሁ ስላደመጣችሁን ስለ ተከታተላችሁን ስለምጽፉልን እጅግ ከልብ አድርገን እናመሰግናለን ቪዲዮአችንን ላኪ እያደረጋችሁ ለወደ ዘመድም ሼር እያደረጋችሁ እንታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በነገው በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁን ስለ እጅጉን ከልብ አድርገን እናመሰግናለን ወዳችኋለሁ መልካም ቀን እንዲሆንላችሁን በአክብሮት ተመኘው